መንግስት እስካሁን ድረስ ፋኖን በሽብርተኝነት መፈረጅ ለምንድን ነው የተሳነ? እኛ በጣም የዳዳህ ምን ባላ ሀገሮች ነው። እንደገና ደግሞ ጦርነት አሁን ሲከተታከለበት ትግራይ ምን ተጠቀመ? ህዝብ ለህዝብ አልተጣላም ኢትዮጵያ ውስጥ። ህዝብ ለህዝብ አልተጣላም፣ የተጣላበት ዘመንም የለም። መሪዎቹ የፖለቲካ ሊደሮቹ ናቸው እነዚህ ነገሮች አመጡት። ስለዚህ ምክክር ኮሚሽኑ መጀመሪያም መወያየትም መቀመጥም ማውራትም ያለበት ከፖለቲካ ፓርቲዎች ጋር ነው። አቶ ገዱና አቶ ለማ ወደ ከነ ልደቱ ጋር አንድ ላይ ጥምረት መፍጠራቸው ሁሉንም ሲታስበው ኢትዮጵያዊነትን ያቀፈ አንድ የፖለቲካ ፓርቲ መመስረት አላማ እንዳላቸው ነው የሚያሳየው። ህወሓት ወይ መንግስት ሆኖ ወይ የጦር አበጋዝ ሆኖ ነው መኖር የሚችለው። ተናስተልኝ ውድ የሐመር ሚዲያ ተከታታዮች እንዴት ሰንብታችኋል? እንዴት ከርማችኋል? እንደተለመደው እንግዲህ ዛሬ የምትላዩ መረጃዎችን ለእናንተ ከቴድሮስ ካሳ ጋር ይዘንላችሁ እንቀርባለን። የጥላውን አክሊሉ ነኝ። የተለያዩ አጀንዳዎችን አለን። እነሱም በቅድሚያ በኢትዮጵያና በሶማሌ መካከል በቱርክ አደራዳሪነት ስለም እየተካሄደ ወይም ስለተጀመረው ውይይት ምናነሳው ነጥብ ይኖራል። በቀጣይ ደግሞ በአማራ ክልል 15 አባላት ያሉት የሰላም ምክክር በአማራ ታጣቂዎችና በመንግስት መካከል ድርድር ከሊ ማመቻቸት ቅስቀሳ መጀመሩንም ምናነሳው አንድ ነጥብ አጀንዳ ነው። እንደገና ደግሞ በአሜሪካ የቀድሞ የአማራ ክልል ፕሬዝዳንትና የውጭ ጉዳይ ሚኒስትር የነበሩት አቶ ገንቶን አንዳርጋቸው እንዲሁም አቶ ልደቱ አያሌው ኢንጂነር ይልቃል እንደውም የቀድሞ የኦሮሚያ ክልል ፕሬዝዳንትና ኋላም መከላከያ ሚኒስትር የነበሩት አቶ ለማ አንድ ፖለቲካ ጥምረት ፈጥረዋል የሚል ነው። በዚህ ዙሪያም እናነሳው ነጥብ ይኖራል። እንደገና ደግሞ የምክክር ኮሚሽኑ ሪፖርት አቅርቦ ነበር ለፓርላማው። በዚህ ላይ ትችት ቀርቦበታል። በዚህም ላይ የምንሄድበት ሁኔታ ይኖራል። እንደገና ደግሞ ህወሓት በምርጫ ቦርድ በሰላማዊ መንገድ እንዲመዘገብ የሚል በፍትህ ሚኒስቴር የቀረበ ጥያቄ አለ። በዚህም ጉዳይ ላይ ሀሳብ እንሰጥበታለን። በመጨረሻም ጊዜ ሰዓት ካለን በዩኒቨርሲቲዎች በቀጣይ ዓመት የምግብ ችግር ለተማሪዎች ካልተስተካከለ መቀበል ለማይችሉ የተናገሩበት ሁኔታ አለ። በአጠቃላይ እንግዲህ ነጥቦችን እያነሳን ምንወያይ ይሆናል ከቴድሮስ ካሳ ጋር። በቅድሚያ ግን በኢትዮጵያና በሶማሌ መካከል በቱርክ ያው በቱርክ አደራዳሪነት ድርድር ያው ኢትዮጵያ ማነው ሶማሌ በኢትዮጵያ ላይ በተደጋጋሚ ቅሬታ ያሰማች እንደሆነ በዚህ በተለይ በሶማሊላንድ ጋር በተካሄደው የኢትዮጵያና የሶማሊላንድ ድርድር ማለትም ያው ከዚህ በፊት ያነሳ ነው አጀንዳ ስለነበረ እንዴት አየሁ ይመት ወይል እንግዲህ በዚህ በኢትዮጵያና በሶማሊያ መካከል ያለው ውይይት በቱርክ አንካራ እንደሚካሄድ ነው። ለዚህም ደግሞ እንግዲህ ከወራት በፊት የቀድሞ የኢትዮጵያ ፕሬዝዳንት የነበሩት ዶክተር ሙላቱ ተሾመ ወደ ቱርክ በማቅናት እንነጋገር በሚል ከኢትዮጵያ መልእክት ይዘው መሄዳቸው ይታወቃል። እንግዲህ ለቱርኩ ፕሬዝዳንት ረሲብ ጣይብ ኤርዶዋን ነው ይሄ መልእክት የቀረበው። እንግዲህ በዛሬው ቀን ጉዟቸውን ወደ ቱርክ አንካራ ያቀኑት የኢትዮጵያ የልኡካን ቡድንም አንደኛው የውጭ ጉዳይ ሚኒስትሩ ናቸው። የውጭ ጉዳይ ሚኒስትሩ አቶ ታዬ አጽቀሥላሴ እንደዚሁም የፕሬስ ሰክሬታሪዋ ቢለኔ ስዩምና ፍትህ ሚኒስቴር ጌዲዮን ጢሞቴዎስ በጋራ በመሆን ነው። እንግዲህ እነዚህ ሶስቱ ግለሰቦች ወደ ቱርክ በመሄድ ከቱርኩ ፕሬዝዳንት ጋር የቀደም ሲል አንተ እንዳነሳው ሁለቱን ሀገራት መካከለ ያለውን ውይይት እንዲደረግ ነው። ለክ የዚሁ ውይይት ወይ ደግሞ የዚህ ድርድር ውጤታማ ከሆነ በቀጣይ ደግሞ የሶማሊያው ፕሬዝዳንት ሐሰን መሐመድና ጠቅላይ ሚኒስትር አብይ አህመድ ፍለፊት በግንባር ተገናኝተው እንዲወያዩ ይደረጋል ነው የተባለው። ጥሩ ነው። እንግዲህ ኢትዮጵያና ሶማሊያ እንግዲህ ረጅም ጊዜ ያው ታሪካዊ ግንኙነት በጉርብትና ምድር ትልቅ ወዳጅነት የነበራቸው ሀገሮች ናቸው። ምንም እንኳን በተለያየ ጊዜ በጦርነት ቢያጋጥምም ማለት ነው። እንደውም ለሶማሌ አነጻነትና ሰላም መረጋጋት ኢትዮጵያ ትልቅ
ሚና ተጫውታለች ባለፉት መንግስታትም አሁን ባለው ሁኔታም ማለት ነው። ይሁንና ካለፈው የፈረንጆች አመት በኋላ ማለትም ኢትዮጵያ ከሶማሊላንድ ጋር በዚህ በወደብ ማለትም ወደቡን ለመጠቀም እንደገና ደግሞ ሶማሊ ደግሞ ኢንተር በዚህ በወደቡን በሰጠችበት ምላሽ ኢትዮጵያ አየር መንገድ ለረጅም አመታት ኦልሞስት ለስንት ጊዜ ነው? አዎ ለረጅም አመት ነው ብቻ። አዎ 50 አመት ነው። አዎ እንደዛ አካባቢ ለመጠቀም ስምምነት ማድረጋቸውን የሁለቱም የሁለትዮሽ ግንኙነት አስመልክቶ ነው። እንግዲህ የሶማሌ መንግስት ተቃውሞን መጀመሪያ ጀምሮ ሲገልጽ በአፍሪካ ህብረትም እንደ አጀንዳ ሆኖ እንዲነሳላቸው ሁሉ ጠይቀው ነበር ባለፈው። ከዛ በኋላ ኢትዮጵያን ጦሯን እንድታወጣ ማለትም ኢትዮጵያ ወደ 10000 የሚሆን ሰራዊት አላት በአፍሪካ ህብረት ጋር አብሮ ይገባው ወደ 3000 የሚሆን እንደገና ደግሞ ሶማሌ ደግሞ በራስ ሶማሌ መንግስት ጠይቆ ወደ ኢትዮጵያ ወደ ሶማሌ የዘመተው ሰራዊት አለ በኦልሞስት 5-7000 የሚጠጋ ማለት ነው። አዎ እና ይሄ ጦር እንዲወጣላት አዘ ኢንድ ኦፍ በፈረንጆቹ አዲስ አመት ከመጣቱ በፊት እንዲወጣላት አጠቃላይ የአፍሪካ ህብረት ሰራዊት እንዲወጣላት ነው ጥያቄ ያቀረበችው። ማለት ሶማሊያ አሁን የተረጋጋች ሀገር ነች፣ አልሻባብንም ሆነ ሌሎች ኃይሎችን የመቆጣጠርና እንትን ማለት አቅም አላት በሚል ነው እንግዲህ በአጠቃላይ ኢትዮጵያን የኢትዮጵያ ሰራዊት በዛ እንዲቆይም አልፈለጉም። ተደጋግሞ እንትን ያቀርቡ ነው። በዛ ላይ ደግሞ ወደብ ኢትዮጵያ ምንም እንኳን በወደብ የመጠቀም በቀይ ባህር ላይ የመጠቀም መብት ቢኖራትም አላማው ግን የመስፋፋት እንደሆነ ነው ክሌም ያደረጉት ወይም ተቃውሟቸውን ያቀረቡት ማለት ነው። አሁን ግን እንደገና ደግሞ በሰሞኑ የሶማሌ ፕሬዝዳንት መሐመድ የመሐመድ እንደተናገሩት መሐመድ ሁሴን ኢትዮጵያ ከሶማሊላንድ ጋር የገባችውን ስምምነት ካቋረጠች in terms of ከሶማሊላንድ የምታገኘውን የወደብ ጥቅም እኛ እናቀርባለን፣ ሆቢዮ ወደብን እንድጠቀም እናደርጋለን እና የሶማሌ ዋናዋ እንትን ታርግ ኢትዮጵያን የተቃወመችበት ምክንያት ኢትዮጵያ ከሶማሊላንድ ጋር የገባችውን ስምምነት ነው። ኢትዮጵያ ከሶማሊላንድ ጋር ማለት ያኛው ዋናው ሶማሌ መቃዲሾ ሶማሌ እንግዲህ ይሄኛውን ሶማሌ እውቅና አልሰጠውም። አዎ አልሰጠውም። በነገራችን ላይ በሀገር ደረጃም ቀድማ እውቅና የሰጠችው ኢትዮጵያ ነች እና እንደ ተገንጣይ ወይንም እንደ አንድ አፈንጋጭ አፍሌሽን ነው እንጂ ራሱን የቻለ መንግስትነት በጭራሽ ሉዓላዊ መንግስት ነው ብላ አልተቀበለችም። በተባበሩት መንግስታት አንዱ ሉዓላዊ መንግስት ተብሎ ኦሬዲ የጸደቀለት ሀገር ነው ሶማሊላንድ። ከመቶ ስንት ኦልሞስት 200 ምናምን ሀገሮች አንዱ ነው። ይሁን እንጂ ሶማሌ ዋናው የሞቃዲሾ ሶማሌ ማለት ነው። ያኛው ሀርጌሳ ነው የሚባለው ዋናው ከተማ፣ ይሄኛው ሞቃዲሾ ነው። ስለዚህ በጭራሽ የሶማሌን ላንድን ሉዓላዊነት ሊዋጥላትም አልቻለም። እንግዲህ ይሄ የሆነው ኦልሞስት የሶማሌላንድ ስንት ዓመት ሆናታለው ነፃነቷ እንትን ካለች 210 ዓመት አልፏታል። ማለትም በዚያድ ባሬ ጦር የዚያድ ባሬ እንትን በኋላ ማለትም የሶማሌ ተላይ አንጃዎች መፈጠራቸው ነፋራ ኤዲት ትዚላል ጦርኛ ኋላ ላይ ተገደለ ሰው እና በዛን ጊዜ ነው ሶማሌ ስደትም ወደ ኢትዮጵያም ወደ ተለያየ ሀገር ጎረቤት ሀገሮች ወደ ኬንያም ወደ ስደተኛ ሆነ ጀመሩት እንጂ በዚህ አድባረ ጊዜም እኮ ተረጋግቶ የሚኖሩ ህዝቦች ነበሩ። ከኢትዮጵያ ጋር ትንኮሳ ጀመሩ። ከዛ በኋላ በውስጣዊ አለመረጋጋት በውጭም ያለው ግጭት እየተባባሰ መጣ። ሶማሌዎች በደርግ መውጫ ጊዜ ነው መሰደድ ጀመሩት። እዚህ ምድር ከሆነ ማለት ነው። ዛሬም ድረስ ሰላም በሶማሊያ ያለው ሰላም አንጻራዊ ነው። ግን ይሄን በጋልሙድ ግዛት የሚገኘውን የሆቢዮ ወደብን እንድትጠቀም ይሄን የሚሰጡት እንግዲህ ምንድነው ኢትዮጵያ ከሶማሊላንድ ጋር ኮምፕሊትሊ ግንኙነት እንድታቆም ከመፈለግ ነው። ለማንኛውም እንግዲህ አሁን በዚህ በሶማሊያና በኢትዮጵያ መካከል ኢትዮጵያ ምን አይነት ውሳኔ ትወስናለች ብሎ ደግሞ ገና ይሄን ትመርጣለች። አዎ እንግዲህ የዛሬው ውይይት እና የሰሞኑ ተከታታይ ውይይቶች ናቸው ይሄን ነገር ሊወስኑ የሚችሉት። በነገራችን ላይ የሶማሊያ ፕሬዝዳንት አሁን በሀገሪቱ ብዙ ነገሮች ለውጥ ለማምጣት ሩጫ ላይ እንዳሉ ነው የሚመስለው። የአፍሪካ ህብረት ጦር እንዲወጣ ብቻ አይደለም ፍላጎቷ። ከአፍሪካ ህብረት ጦር ሙሉ ለሙሉ ከወጣ በኋላም ከአልሻባብ ጋር ከአልቃይዳ ጋር ከአልሻባብ ጋር ድርድር ማድረግ ሀሳብና ፍላጎት እንዳላቸው ተናግረዋል ፕሬዚዳንቱ ማለት ነው። የሶማሊያ ፕሬዚዳንት እና ከአልሻባብ ጋር ለመደራደር ጥያቄ አቅርበዋል።
ነገር ግን ሶስት ነገሮች ለቀድሞ ሁኔታ የተቀመጡ አሉ። አንደኛው ከአልሻባብ ከአልቃይዳ ጋር ያለውን ግንኙነት ወይም ውል ማቋረጥ አለበት ነው ሙሉ ለሙሉ። ሁለተኛው ደግሞ የሶማሊያን የግዛት አንድነት መቀበል መቻል አለበት የሚለው ነው። ሶስተኛው በሰላማዊ መንገድ የሚታገል ከሆነ በሚል ነው። እንግዲህ በአለም አቀፍ ደረጃ አሸባሪነት የተፈረጀው አልሻባብ እንዴት ሆኖ ነው በእነዚህ ነገሮች ተቀብሎ በሰላማዊ መንገድ ሶማሊያ እንደ አንድ ተቃዋሚ ሆኖ መቆየት ይችላል ሲባል የአልሻባብ ባህሪው እንደዛ አይነት ባህሪ አይደለም ያለው። ቀደም ሲል የነበረውንም ብታይ ኦሬዲ እንግዲህ የአይኤስ አንደኛው ክንፍ ነው የአልቃይዳም በበቃ ባለም ላይ በጣም በአሸባሪነት ከተፈረጁ ተቋማት ጋር የገንዘብም ድጋፍ ይደረግለታል። ከገንዘብም ድጋፍ አልፎ የጦር መሳሪያም የተለያዩ ወታደራዊም የሆነ ድጋፍ ስለሚደረግለት ይቀመጣል ብለህ ማለት የምትችለው አይደለም። ነገር ግን ከሰሞኑ ሌላ የወጣ አስደንጋጭ መረጃ አለ። አልሻባብ በምስራቅ አፍሪካ ተዋጊ ብርጌድ እያቋቋመ ነው እና የዚህ በተለይ ያዘጋጀው ተዋጊ ብርጌድ ይሄን ሰነድ ደግሞ ያገኘው አፍሪካ ህብረት ነው። እንግዲህ ሰነዱ ሐሰተኛ ነው እንዳይባልም የአፍሪካ ህብረት ምስጢራዊ ሰነድ ነው መገኘቱን የዚህ ተዋጊ ብርጌዱ ሙሃጅሪን በሚል ነው የሚጠራው። ሙሃጅሪን የሚባል የተዋጊ ብርጌድ አቋቁሟል አልሻባብ። በጣም አስደንጋጩ ለኛ ለኢትዮጵያውያን ደግሞ አስደንጋጭም የሚሆነው የዚህ ተዋጊ ብርጌድ የተቀላቀሉ አገር ዜጎች በቁጥር አንድ ኢትዮጵያውያን መሆናቸው ነው። የኢትዮጵያ ትውልደ ኢትዮጵያዊ ዜግነት ኢትዮጵያዊ ሆኑ ነገር ግን ከዚህ ከአልሻባብ ከቋቋመው ሙሃጅሪን ከሚባል ብርጌድ ጋር አባላት ሆነዋል። ኬንያም አለ፣ ከዛ ዩጋንዳም፣ ኮንጎ፣ ቡሩንዲ፣ ታንዛኒያ፣ ሩዋንዳ እነዚህም ለምስራቅ አፍሪካ ጦር ነው። ለምስራቅ አፍሪካ አው እንግዲህ ለምስራቅ አፍሪካ ተዋጊ ብርጌድ እንደዛ ማለት ነው። ጋራም ይሆንና ትንሽ የሚያስደነግጥ ነውና ቡድኑ የሚመራው ደግሞ ኬንያዊ ነው የሚል ነው የወጣው መረጃ። በጣም ተጠናክሯልና ለምስራቅ አፍሪካ ስጋት ነው የሚባልበት ደረጃ ደርሷል ነው ማለት። አሁን አልሻባብ ጋር እንትን ነው የአልሻባብ ክንፍ ነው ራሱ አልሻባብ ራሱ የሰራው የፈጠረው ተዋጊ ብርጌድ ብሎ በሙሃጅሪን በሚል ስያሜ ሰጥቶ ያስቀመጠው እንትን ብርጌድ ነውና ይሄ ለነዚህ በተለይ ለምስራቅ አፍሪካ ሀገራት ከፍተኛ ስጋት ነው የሚሆነውና እንግዲህ ሶማሊያው ፕሬዝዳንት ደግሞ 5 የጦር ሰፈሮች የአፍሪካ ህብረት አስረክቦ እየወጣ ነው ባለፈው ሳምንትም እንግዲህ ተልኮይን ጨርሻለሁ የሚል ድምዳሜ ላይ ደርሷል። እንደዚሁም ደግሞ ፕሬዝዳንት ሐሰን መሐመድም ደግሞ ለቆልን ይውጣ ባሉ መሰረት አስረክቦ እየወጣ ነው። እንግዲህ 4 ወታደራዊ ካምፖቹን ለቀው ወጥተዋል። አሁን በሶስተኛ ዙር ደግሞ ሌሎችም የኢትዮጵያ እንትን ብቻ ነው እስካሁን ያለው የኢትዮጵያ ወታደር ብቻ ነው። ሌሎች አፍሪካ ህብረት ሀገራት ወታደሮቻቸውን ከዛ ያወጡ ነው። ትክክል። ምን ኢትዮጵያ አሁን በሶማሌ የሰላም ማስከበር ስትገባ አንድም እንደ አፍሪካ ሀገር ያለባትና እንትን ኃላፊነት ወይም ግዴታ የሚመለከት ነው። በሌላ በኩል ደግሞ ሶማሌ ጎረቤታችን ነች። ትክክል። አይ አላስገባም ብላ ኢትዮጵያ ጋር ለራሷን ገለል ብታደርግ የሚመጣው ጦስ ከባድ ነው። ምክንያቱም አልሻባብ በሶማሌ ብቻ ተስፋፍቶ ወይም እዛ ጋር ፓወር አግኝቶ የሚቀመጥ ኃይል የለም አይደለም። ወደ ኢትዮጵያም ወደ ኬንያም ወደ ተለያዩ ጎረቤት ሀገሮችም ወደ ጅቡቲም መንቀሳቀሱና ራሱን እንትን ማለቱ መዘርጋቱ አይቀርም። ስለዚህ አሁን ደግሞ እንዳልከው አዲስ ብርጌድ አቋቁሟል። ከተለያየ ምስራቅ አፍሪካ ሀገሮች የተወጣጡ ዜጎችን መልምሎ አዲስ የጦር ብርጌድ ባይዘ ይሄ አሁን ሴል ከቅርብ ዓመታት ወደዚህ በተለይ 9/11 የኒውዮርክ ጥቃት በኋላ አሜሪካ ጥቃት በኋላ እነ ቢን ላደን ጋር የደረሱት ማለት ነው። አሸባሪዎች ምንድነው የሆነ ስልት አላቸው። ዋናው የሽብር ቡድኑ ትንሽ መዳከም ሁኔታ ሲያሳይ ሌላ አንጃ ይፈጥራል። የራሱን አምሳያ ፈጥሮ ስም አውጥቶ ያን ደግሞ በተለያየ አቅጣጫ በአዲስ ስም
እንድንቀሳቀስ የሚያደርገው የማድረግ ሁኔታ አለ። አሁን አልቃይ አይስ የውጣው ከየት ነው? አይስ በሶሪያና በኢራቅ ጦርነት ማለት አሜሪካ በኢራቅ ላይ ባካሄደችው ጥቃት ከሳዳም በኋላ ማለት በሳዳም ጊዜ ከዛ እንደገና ደግሞ በሶሪያ ላይ የእርስ በርስ ጦርነት ተከትሎ የምዕራባውያን ጣልቃ ገብነት ሌሎችም ነገሮች በሶሪያ አማጽያኖች መስፋፋት የወለደው ነው አይስ። እና አሁን አልሻባብም የዛን ኮፒ የነዛን ዋናዎቹ የራሱን አለቆቹን በላቸው አልቃይዳ አለቆቹ ናቸው ፈጠሩት እነሱ ናቸው። አዎ እና አልሻባብን አክቹዋሊ አልሻባብ በፊት ነበር እንጂ አልሻባብ የመጀመሪያው ነው። አዎ ከዛ አዎ እና አልቃይዳን ፈጠረና አሻባብን ለማከት ሲ የሁቲ አማጽያን የየመኑን እሱ አሁን አልነበረም። አዎ በተለይ ከዚህ ከባህር ግንት ወደብ ጋር ማነው በባህር ላይ የሚንቀሳቀሱ እንትኖችን በመጥለፍና በማገት ነው የሚታወቀው። እና እሱም ከዚህ ከአይኤስ ጋር ግንኙነት አለው አይደል? አዎ አብዞቹ ከአይኤስ ጋር ግንኙነት አላቸው። አይኤስ ራሱ አሁን የቅርብ እንትን እኮ ነው አይደል? እስላሚክ ስቴት 15 አመት አልሞላውም። የናይጄሪያው ቦኮ ሐራምም ጨምሮ አብዛኛው ያው እንግዲህ እንደዚህ ያሉ በነገራችን ላይ ብዙዎቹን ስታያቸው አሸባሪ በአሜሪካም በዓለም አቀፍ ማህበረሰብም አሸባሪ ብሏቸው ያሉ አማጽያን አብዛኞቹ የእስልምና ሀገራት ጋር ካሉ ትክክል ነው ተነስተው የባይዘው አሁን አሸባሪ የሚለው እነሱ ራሳቸውን አሸባሪ ብለው እንደማይጠሩ ታወቀ ነው። ነፃው የነፃነት ተዋጊዎች አይተ ቆኑ ህዝቦች ነፃን እንደሚዋጉ ነፃን ለማውጣት እንደሚዋጉ በሃይማኖት ደረጃም ደግሞ ከሆነ በማባሉ የነሱ እንደከታ ሃይማኖት ላይ ጫና በደረጉ የሃይማኖቱ ስርዓት መጣሱ የሃይማኖቱ ቀኖናዎች ትበት በሃይማኖቱ መሪዎች በትክክል አለመተግበሩና ሌላ የሚያነሷቸው ጥያቄዎች አሉ። አዎ እሱ ምንም ጥያቄ የለው። በተለይ አሁን እዚህ ሃይማኖትን መሰረት አድርገው ሪሊጂየስ አፍሌሽኖች እንደ አልቃይዳና እንደ አልሸባብ ያሉ ኃይሎች ዋንኛ መሰረታቸው እስልምናን ተግባራዊ እናደርጋለን ነው። አዎ የእስልምና መሰረታዊ አስተምህሮች ተጥሰዋል ነው። ተጥሰዋል ነው። ዓለም ሁሉ በእስልምና ዓለም ሁሉ ኢስላማይዜሽን የማድረግ ሁኔታ ነው። ዞሮ ዞሮ አሁን እኛ እሱ ያኛው ሰፊ አጀንዳ ነው። ሌላ ጊዜ የምንሄድበት ይሆናል። ግን እዚህ አሁን አልቃይዳ ማን ነው ስሙ አልሸባብ ጋር እንደራደራለን ያሉት ሼህ መሐመድ በጭራሽ የማይመስል ነገር ያው ለሚስታተን ገደብ ባል ነገር አለ አይደል? አዎ የማይመስል ነገር ነው። አዎ እንግዲህ ያው በሁለት በኩል አሁን ተጽኖ አለባቸው የሶማሊያ ፕሬዝዳንት። አንደኛው የኢትዮጵያ መንግስት ያደረገ ያለው እንቅስቃሴ ስጋት ውስጥ ከቷቸዋል። ሁለተኛም ደግሞ ወይ ደግሞ ራሳቸውንም ሶማሊያ ደግሞ ራሷንም ይችላል መኖር የማትችል ሀገር ነች። በዛም የተነሳ ነው እንግዲህ የአፍሪካ ህብረት ሰላም አስከባሪውን ልኮ ይሄን ያህል ጊዜ እንድትቆይ ግዴታ የሆነው። አልሻባብ በግራም ሆነ በቀኝ በየትም ብቻ ብሎ ግን ክፍተት እያገኘ ነው እንደገና ሶማሊያን ሙሉ ለሙሉ የመቆጣጠር አታደ ያን እድል እኮ ነው የሰጡት ያሉት። አሁን እኮ እንደራደር ማለት ካልሻባብ ጋር መቼም አንድ ዱር እንስሳ በጣም ያወሬ እንትን ያለው ዱር እንስሳን ባሪ አቅርበህ ከሱ ጋር እንትን የቤት እንስሳ ማድረግ ከባድ ነው። ላይ ግዛት አልሻባብ አጀንዳው ይታወቃል፣ አላማው ይታወቃል፣ የቆመበት የተሰለፈበት አጠቃላይ እንትኑ ይታወቃል። ስለዚህ ይሄን ኃይል ከተቻለ ማጥፋት ነው፣ ካልተቻለ ደግሞ እንደ ኢትዮጵያ ያሉ እንደ አፍሪካ ህብረት ያሉ አገሮች በሚሰጡት ወታደራዊ ድጋፍ የሰላም ማስከበር ኃይሉን አብሮ ከነሱ ጋር ተባብሮ ያንን አንጃ ያንን የሽብር ቡድን ለማጥፋት ቁርጠኝነት ማሳየት ነው እንጂ እዛም እዚህ መርገጥ ምንም አያስኬድም። ኤኒዌይስ በኢትዮጵያና በሶማሌ መካከል የተጀመረው የሰላም ድርድር ከተሳካ እንግዲህ ምናልባት ኢትዮጵያም አቋማን ታሳውቃለች። ምክንያቱም ኢትዮጵያ አሁን ከሶማሌላንድ ጋር የገባችው ስምምነት አሁን ማናት ሶማሌኛ እቺ መቀደሾ የሶማሌን ሀሳብ ቢቀበል ኢትዮጵያ ያኛውን ሊተው ነው ወይ የሶማሌላንድ? አሱ አዎ ኢትዮጵያም ዳለማው ስለ ኢትዮጵያ አሁን ሁለት አይደለም ሁለት አማራጭ ነው ያላት። የዳይለማ ጉዳይ ሳይሆን ሁለት ምርጫ ነው ያለ። ሁለቱን በእርግጥ አንድ ላይ ማስኬድ አትችልም፣ ግን ሁለት ምርጫ አለ። አንደኛው ከሶማሌላንድ ጋር የጀመረውን መቀጠል ነው። ሁለተኛው ደግሞ አይ አንተን አልፈልግም ብሎ ደግሞ ከሶማሌ ጋር ተነጋግሮና ተደራድሮ በ ምንድነው በይሄ በጋራ ሚቹዋል የሆነ ቤኔፊት የጋራ ጥቅም ኖሮ እንድትሄድበት መታረገው ነገር ይሆናል። ወደቡንም ማግኘት እንችላለን ከሶማሊያም ጋር ደግሞ በሰላም ሙቹዋል ቤኔፊት በፖንትሮስ እንግዲህ
የሁለት ጆች ጥቅም ነው። አዎ ጋራ ጥቅም ከሶማሊያ ጋር ያው ጋራ ጥቅም ነው። አሁን እዚህ ጋር ግን ሶማሊያ ያቀረበው እንት ነው። አሁን እኮ ሶማሊያ ዋናው መቃደሾ ሶማሌ ያቀረበው ፕሮፖዝ ያደረገው ነገር ምንድነው? ኢትዮጵያ ከሶማሊላንድ ጋር የጀመረችውን ግንኙነት ማቋረጥ አለባት። ግንኙነት ሙሉ ለሙሉ የማቆም ሳይሆን እውቅና የመስጠቱን ነገር እና የወደብ ጉዳይ። ታዲያ ኢትዮጵያ እውቅና ሰጥታለች? መጀመሪያ ሰጠች ሀገር ነች። አሁን ኢትዮጵያ ለሶማሊላንድ እውቅና አልሰጥም ብላ መግለጫ እንድታወጣ ተፈልገው እንደዛ ነው። አይ እንደሱ ከሆነ ኢትዮጵያን ምሶ አጣብቂኝ ውስጥ ምክተት እኮ ነው። ጻር ነገር ይኖራል። ሶማሊያ ቀረበችው የመደራደሪያ ሐሳብ ኢትዮጵያንም ዳላማ ውስጥ የሚከት የትኛው መምረጥ አለብኝ ብላ እንድትል የሚያደርግ ነው። ኤኒዌይስ ብቻ እንግዲህ ከድርድሩ የሚገኘው ውጤት ይዘን እንቀርባለን። አዎ ሌላ ምን? እሺ ወደ ቀጣይ አጀንዳችን ስንገባ እንደሚታወቀው በአማራ ክልል በመንግስት እና በፌደራል ኃይሎች እና በአማራ ታጣቂ ፋኖ መካከል ጦርነት ከተጀመረ ኦልሞስት 2 አመት ሙልቶታል። በዚህም የብዙ ሰዎች ህይወት ጠፍቷል፣ ተገልሏል፣ ብዙ ንብረትም ወድሟል። በአካባቢው ያለው የሰላም ሁኔታም ደፍርሷል። በአማራ ክልል ከዚህ በፊትም በተደጋጋሚ ያነሳ ነው ነው መንገዶች ይዘጋሉ፣ የንግድ እንቅስቃሴዎች ምናምን ብዙ ነገሮች አሉ። የትምህርት ቤት በተለይ ደግሞ አሁን በአማራ ክልል ስንት ተማሪዎች ወደ 9 ሚሊዮን ተማሪዎች ከትምህርት ገበታ በተለይ ህጻናቶች የአንደኛ ደረጃ ተማሪ 3.6 ሚሊዮን ህጻናት ከትምህርት ገበታ ውጭ ናቸው። ቀላል አይደለም፣ ጦርነት ያስከትለው ነው። እና አሁን በአማራ ክልል ባለፈው በ ሁለት ቀን በባህር ዳር ከተማ የተካሄደ የሰላም እንትን ነበር ኮንፈረንስ። ከዚህ በኋላ ማለት አንድ የ15 አባላት ያሉት የምክር ቤት የሰላም ምክር ቤት በቅርቡ ባወጣው እንትን በአማራ ታፋኖና በመንግስት መካከል ድርድር የማደራዳሪ ሆኖ ለመቅረብ ሳይሆን ድርድር እንዲካሄድ ማመቻቸት ሁኔታዎች ማመቻቸት ሁኔታ አካሂዷል። እንዴት አየሁ ይሄን እንትን? እንግዲህ እዚህ ላይ ጥሩ ነገሮች ወይ ደግሞ ጥሩ ለውጦች እየታዩ ነው ማለት ይቻላል፣ ሰላምን ከመፈለግ አንጻር ማለት ነው። እና የሰላም ካውንስሉ ፋኖን ከመንግስት ጋር እንግዲህ የማደራደር እንቅስቃሴውን እየሄደበት ነው። አሁን ከአጠራሩ ነው የተጀመረው፣ ከስም አጠራሩ። ለምሳሌ በፊት ታስታውስ እንደሆነ ፋኖን በጥሩ ስም ተሰጥቶት አልነበረም። አብሮ ጽንፈኛው ቡድን፣ ዘራፊው ቡድን፣ ወንበዴው ቡድን፣ በአማራ ህዝብ የተሸሸገው የአማራ ሸኔ አዎ እየተባለ በጣም የተለያዩ ስምና ስያሜዎች ተሰጥተው ነበረ። ከመንግስት የስራ ኃላፊዎች ሳይቀር ይጠሩበት ይጠቀሙ የነበረውን የስም አጠራር። አሁን ግን ከዛ ወዲህ ድን አሁን ወደ ሰላም ድርድሩ ሲመጣ ጫካ የገቡ ወንድሞቻችን ለስለስ ባለ ደርግ መጨረሻ ላይ እናቶች አባቶች እንዳለው ማለት ነው። መጨረሻ ኮይ መንግስቱ ንግስ ሲያቀርብ ወንበዴዎች ምኖች እያለ ነበር ሲጀምር የነበረው መጨረሻ ላይ 1983 ይለኛል እኔ ዳምጨዋለሁ ከሀገር ከመውጣቱ በፊት ማለት ነው። እናቶች አባቶች ብሎ የመማፀን አይነት ሁኔታ ጥሩ ነው። ይሄም ጥሩ ዲፕሎማሲ ነው። እና ጫካ የገቡ ወንድሞቻችን ወይ ደግሞ ጫካ የገቡ የፋኖ አባላት ነው በሚል ለስለስ ባለ ቃላት እየተጠቀሙ እየተጠራ ያለውና እሱን ያው ጦርነት በጦርነት ታየዋለ። እንደገና መንግስት እስካሁን ድረስ ፋኖን በሽብርተኝነት መፈረጅ ለምንድን ነው የተሳነው? እስከዛሬ ድረስ ትንሽ አንድ ቦታ ኮሽ ብሎ የሆነ ቡድን አባላት አሉ ተብሎ ከተባለ መጀመሪያ ስምና ስያሜ ይሰጣል፣ ታፔላ ይለጠፋል። ከዛ በኋላ ቀጣዩ እርምጃ የሚሆነው በሽብርተኝነት መፈረጅ ነበረ። መንግስት ግን አሁን እንግዲህ እንዳየነው 2 ዓመት አልፎታል ጦርነቱ። ግን ያው መንግስት ለምንድን ነው ያልፈረጀው ብለህ ስትል መንግስትን ያን ያህል የጎረበጠው ነገርም አልነበረም ማለት ትችላለህ። ምክንያቱም ፋኖ በሄደበት አካባቢ ባንክ ዘረፈ ሲባል አትሰማም፣ አስገድዶ መድፈርና ሌሎች ነገሮችም አትሰማም። በቃ ቀለል ያሉ በጦርነት አጋጣሚ ሳይሆን በጫካ ስትገባ ለሚያስፈልጉትን ነገሮች የመውሰድ ብቻ ነው አለ ተብሎ የሚባለው። ከዛም አንጻር ይመስለኛል መንግስት እንግዲህ እስካሁን ድረስ በሽብርተኝነት ያልፈረጀው። ሌላው ግን እየተነሳ ያለው ሀሳብ አሁን የሰላም ካውንስሉም ያነሳው ምንድን ነው የፋኖ አንድ አለመሆን ከነማ ጋር እንደምንደራደር ግራ እስከሚገባን ድረስ ተቸግረናል የሚል ሀሳብ አንስተዋል። እንግዲህ የነስክ በነስክንድር የሚመራው አለ እንደው መስክንድር የብርጌድ ስም ራሱ ትክክል ያ
አማራ ኃይሎች ሚላለ አማራ ግንባር ሚላለ በስክንድርና በስክንድርነጋና በ ዘመነ ካሴ በተለያየ እንደገና ደግሞ ሶስተኛ ማለ መሰለኝ ሶስተኛ ማለ ደግሞ የሸዋው ደግሞ መሬ ስለዚህ መንግስት የተቸገረው ከየትኛው ከማጋል ደራደር ነው ስለዚህ ፋኖ ራሱ አንድ ወጥ የሆነ ባንድ እንትን የሚመራ አይደለም ማለት ነው በተለያዩ ወይን ፋኖን የፋኖ አመራሮች ናቸው የሚባሉ ቶፕ ማኔጀሮች አሉ ማለት ነው ወይን ቶፕ እንትኖች አሉ አዎ አንድዝ የለውም ነው ቋሚ የሆነ ለምሳሌ አሁን ወደኛ ጋር መከላኪያ ጋር ብትመጣ አንድ እዝ ነው ያለው ከዛ ውስጥ በስሩ በጣም በርካታ ሊኖሩ ይችላሉ ይሄኛው ግን በቃ የሸዋው አለ የጎጃሙ አለ የጎንደሩ አለ እና የወሎም ደግሞ አለ አሁን ይሄ በጣም በተለያየና አንድ ባልሆነ አካሄድ ነው የፋኖ እንቅስቃሴ እየተካሄደ ያለው ስለዚህ አሁን ለድርድሩ ከየትኛው ጋር ነው ማውራው የሚል ሐሳብ ተነስተዋልና እንግዲህ በዚህ የሰላም ካውንስሉ ያነሳቸው ሌሎችም ነገሮች አሉ። ለምሳሌ አንድና አንድ ያለ ምንም ቀድማ ሁኔታ ተኩስ አቁም እንዲሆን ሐሳብ እንዳለ ነው። ከዛ ውጭ ግን ያለው በጣም ለየት ያለውና በጣም ሊሰመርበት የሚገባው ሐሳብ ምን መሰለህ ጥለይ እንግዲህ በተለያየ ውይይት እኛም እዚ ላይ ስናነሳው ነበር ፋኖ ወደ ጫካ ሊያስገባው ወይ ደግሞ ትጥቅ ትግል እንዲያነሳ ምክንያት የሆነው ጉዳዮች ምንድናቸው ብለን ያነሳናቸው በጣም በርካታዎች አሉ። እነሱ በዚህኛው ሐሳብ ውስጥ ባብላጫው ተካተዋል እና መንግስት ምናልባት እነዚህ ነገሮች ማስተካከል ቢችል ጦርነቱም ሊቆም ይችላል የሚል ሐሳብ አለ። የግጭቱ መነሻ የአማራ ህዝብ ለዘመናት ሲጠይቀው የነበሩት ጥያቄዎችን በሰለጠነ ንግግርና ድርድር አለመፈታታቸው ወይም የሚፈቱበት ሂደት ፍኖተ ካርታ በግልጽ ያለመቀመጡ ነው ብሏል የሰላም ካውንስሉ። እንግዲህ በዚህ የተዛባ ትርክት አንደኛው መስመር ላይ ተቀመጠ ነው። የተዛባ ትርክት ማረቅና ማስተካከል እንደ አንድ ባንድ መስመር ተቀመጠ እንጂ ቀላል ይሆናል ብዬ ማስበው አይደለም። ምክንያቱም ህዋሃት ወያኔ ከሰራው አንድ በጣም ጥሩ ያልሆነ ነገር ብለህ የምትለው እዚያ ማር ህዝብ ላይ ያሉ ትርክቶችን ማምጣቱ አስበው በስነ ጽሁፍ ሳይቀር ስነ ጽሁፍ ውስጥም ሳይቀር ገብቶ አሁን የአብዛኛው የተስፋዬ ገብረአብን ጽሁፎች ብታያቸው ምንድነው የሚያሳዩህ እንዳለ የማራ ህዝብ በሌሎች ላይ ያደርገ የነበረውን ግፍና ነው እነዚህ ነገሮች ናቸው። ትክክል አው ባለፉት በተለይ በህዋት ያንዲካ 27 አመት በማራ ህዝብ ላይ በጣም አስከፊ ሆኖ የማንነትን የማጥልሸት እንትን ተካይዷል። በዘመቻ መልክ አማራ ጠልነት በሁሉም በአግሪቱ ብሔር ብሔረሰቦች ሁሉም ሲባል እንግዲህ በሁሉም ሰው የሚለው ሳይሆን በርግጥ የነቃ ሰው ነገሮችን አናላይዝ የሚያደርግ ሰው አማራ አጠቃላይ እንደዛ አይነት ማህበረሰብ እንዳልሆነ ይረዳል። ይሁንና በተለይ በ83 ዓመተ ምህረት በአርባ ጉጓሬሲ በበደን ነው እና በተለያዩ ከዛም በኋላ በዚህ በደቡብ ቤንችማርክ ዞን የተካሄዱ ጥቃቶች ነበሩ በአማራ ማህበረሰብ ላይ በወለጋ ማንነትን መሰረታው። ይሄ በጣም አሳዛኝ ነው። አንዳንዶቹ በጣም ለመግለጽ የሚያከብዱ ናቸው። በአማራ ህዝብ በማንነቱ ብቻ ምንም ከፖለቲካ ጋር ከዛ ስርዓት ጋር ግንኙነት የሌላቸው ምስኪን ብሎ ታት በቃ ጥቃቅ ነገሮች ጠላ ሁሉ ሸጦ የሚያድሩ ሰዎች ላይ አሰቃቂ የሆነ ጥቃት ተፈጽሟል፣ ግድያ ተፈጽሟል። እና ይሄ ስርዓቱ ያመጣው ነው። ምክንያቱም አማራን ገዢ አድርጎ አማራን ጨቋኝ አድርጎ አማራን ሁሉንም ብሔረሰቦች ረግጦ ይገዛ የነበረ በዝባዥ ጨቋኝ ማን ስልጣን እንዳለ እንኳን የማያውቁ ሰዎች እኮ አሉ አማራ ላይ። even today የሀገሪቷ የፖለቲካ ሁኔታ ተናገር ብትሎ ምንም ሪሞት ኤሪያ ብትሄድ እዚህ ሰሜን ሸዋን ብትሄድ ወደ ጎጃምን ብትሄድ የተለያዩ ቦታዎች ምንም የሚያውቁ ሰዎች አሉ? በጣም ምስኪን ሰዎች አሉ። ስለዚህ አጠቃላይ ሁሉን ህዝብ አንድ ላይ መጨፍለቅ አግባብ አይደለም። እንግዲህ ይሄ የሰላም እንትኑ በጣም ምልህ ዋስትና እንትን ሳይል ነው ማለት በመንግስትም ወይም በሌላ አካል ህጋዊ ከለላ የለውም። በቃ ኢትዮጵያዊነትን ይዞ የተነሳ ነው። መስዋዕት ለመክፈልም ከዛም የመንግስትንም አጀንዳ ላይ አላዘም የነዛንም አጀንዳ ላይ አላዘም። ዋናው ነገር አደራዳሪዎች
አደራደር አይደለም ራሱን ያደረገው የእንዲደራደሩ ነው አመቻች ነው አመቻችነት ነው ስለዚህ የድርድር ቦታ ሎኬሽን እንደገና ደግሞ ጊዜውን ጊዜና ቦታ እንዲመርጡ ራሳቸው አደራዳሪዎቹንም ከተለያዩ ወገኖች እንትን እንዲሉ ባይዘው ለተለያዩ ማህበረሰብ ክፍሎች ጥሪ አቀርባለ ለፌደራል ያማራ ክልል መንግስት ለፌደራል ያማራ ለአማራ ክልል መንግስት ለፋኖ ኃይሎች ራሳቸው ሰጥቷቸው አለ እንግዲህ ፋኖ እንግዲህ ሶስቱም ከሆኑ ለሶስቱ ደብዳቤ ያስፈልግ ነው ማለት ነው ለፖለቲካ ፓርቲዎች ሙራና እነዚህ ኢንፍሉዌንሻል ፐርሰንት ተጽዕኖ ፈጣሪ ለሆኑ ሰዎች ሁሉ ደብዳቤ አስገብቷል የሰላም ተልእኮ ምክንያቱም እንግዲህ ሰላም ነው የሚሻለው ያው እኛም ስለሰላም ነው ለመናገር ነው እዚህም ቁጭ ብለን እንትን ምን ነው እንጂ ግፋ በለው ብለን በጣም ያሳዝነው አንዳንድ ሚዲያዎች ታቃለ ያው ብዙ ጊዜ ተነጋግረናል በተለይ በዚህ በውጭ ሀገር ያሉ ማን ማነካንም ኢትዮጵያ መንግስትም ከኛ በጣም አቅም የለውም ያገ ለመدرس ጁም ብለው በሰሜን አሜሪካን በአውሮፓ ያሉ ሶሻል ሚዲያ ካፍተው እንቀሳቀሱና በጣም ስመጥር የሆኑ ሰዎች ዛሬ አንዱ ነው የሆነ ወራት አንዱ ነው ይደግፋል ያኛው ደግሞ እንት ነው ፖፑሊስት ናቸው ዳር ፖፑሊስት ህዝባዊነት ነው መረጃ ማስተላለፍ ሳይሆን እነማን ይሄ ምን አይነት መረጃ ፈልጋሉ አይታል በጣም አደገኛ ነው የሚዲያ ምን ትሌላቸውም እኮ የሚዲያ ግራውንድም የላቸውም የሚዲያንም ኢቲክስ የሚያከብሩ ልጆች አይደሉም ግን የሆነ ዝነኝነታቸው ታዋቂነታቸው ብቻ ይዘው ትክክል ህዝብን ወደ አንድ እንትን በቃ ሞብ ማረግ አላማ ነው ያላቸው ትክክል እና በዚህ ሚዲያ ላይ እኛ ስማቸውን ማንጠላም እዚህ ሚዲያም አመጥንም ስማቸው መጥራት ኤኒዌይስ ግን አሁንም አንዱን አጋል በተለይ ፋኖ አሁን የነዚህ ሰዎች የነዚህ የሚዲያ ተቋማት እና ባዮች እንትንም ድጋፍ አለው ትክክል እና በጣም አደገኛ ነው እዚህ አሁን የሰላም ካውንስሉ በፕሪቶሪያው እንግዲህ በፕሪቶሪያ ላይ ምንድነው ላስት ይዛሬ ሁለት አመት በቲፒኤልኤፍ እና በኢሃዲግ ማን ነው በፌደራል ጋቨርንመንት መካከለ በተካሄደው ውይይት አለ ልክ የፕሪቶሪያው አይነት መጠበቅ የለብንም እኛ ማለት አማራና የአማራ ፋኖና መንግስት መደራደር አቅቷቸው ሀገር ውስጥ ወይ ታንዛኒያ ሄደው የውጭ ኃይል አያስፈልገውም አዎ የውጭ ኃይል መጠበቅ የለበት አሁን የካውንስሉ ሊደመጥ ይገባል የሚል ነው ትክክል መሆንም ያለበት ሶሎ ባሳንጆ መምጣት የለባቸውም ወይም ማኑስሙ ዊሊያም ሮቶ መምጣት የለበትም በእኛው ሀገር በቀል አሁን ችግሮቻችን በሀገር በቀል የፈተናደን እንግዲህ በተቻለ አዎ የተወሰነ ርቀት ሄደናል እንግዲህ ሙሉ ለሙሉ ባናሳካው ስለዚህ ይሄ 15ቱ አባላት ያሉት የሰላም እንትን ሊደመጥ ይገባል የሚል ሐሳብ ነው ያለኝ። አዎ እንደውም እንደ አቋም መግለጫም የወጣ አለ እና አቋም መግለጫው ላይ ያሉት ሐሳቦች በሙሉ ከሚተገበሩ ከሆነ እንደኔ እምነት መንግስትና ፋኖ ሰላምና አርቂ ያወርዳሉ የሚል እምነት አለኝ። ምክንያቱም ቅድም ከተቀስኳቸው በተጨማሪ ለምሳሌ ይሄ ተዛባት ርክቱን ማስተረቅና ማስተካከል ህገ መንግስቱ እንዲሻሻልም ጥያቄ አለ። እሱ ያብዛኛው ኢትዮጵያዊም ጥያቄ ነው ህገ መንግስቱ ጉዳይ እንግዲህ መንግስት ነው በዚህ ጉዳይ ቸልተኝነት ያሳየው እንጂ ሌላው የዚህ ሰው የወሰንና የማንነት ጉዳይ ላይ ለምሳሌ በተለይ ከትግራይ በሚዋሰኑ አካባቢዎች ላይ ብዙ ጊዜ የግጭት መንስኤ የሚሆኑ አካባቢዎች አሉ። እነሱን በወሰን ማንነት ጉዳይ እንዲስተካከል ነው። ሌላው ፍትሃዊና የኢኮኖሚ ተጠቃሚነትና ውክልና ለአማራ ህዝብ ሊሰጥ ይገባል የሚል ሐሳብ ነው ያነሱት። እንደገና የዚህ አዲስ አበባ ከተማ አስተዳደር አድሏዊነት ታይቶበታል። እሱም አንደኛው መመስተካከል ያለበት ነው በሚል በሐሳብ ደረጃ ተነስተዋል። ሌላው በክልሎች አሁን አንተ እንዳነሳው በክልሎች የአማራ ግድያና መፈናቀል መስተካከል አለበት ወይስ በሱ ላይ መንግስት በጣም መስራት መቻል አለበት። እንደገና በጣም ደግሞ መንግስት የፌደራሉ መንግስት እስካሁን ድረስ በጣም በቸልተኝነት ያየውና መስተካከል የሚገባው የክልሉ መንግስት በህዝቡ ዘንድ ቅቡል አይደለም። የአማራ ክልል መንግስት በጣም በቃ በአመራር ደረጃ አልታደልንም ነው ብዙ ጊዜ ህዝቡ ሲል የምትሰማው። በነገራችን ላይ አሁን ብቻ አይደለም በፊት በዘመነ ህወሓትም እንደዚሁ ነው። የአማራ ክልል እኮ እንደ ሪኮርድ ባለ ሪኮርድ ነው የክልል መስተዳድራችን በመቀየር ቶሎ ቶሎ በመቀየር በሪከርድ የያዘ ነው። እንደገና ህዝቡም ደግሞ
ራሱ የፈለገው ስላልተ ሾመለት አይቀበልም። እኔ አንድ ጊዜ በኮቪድ ራሱ አይተናልንም ለ የኮቪድ ጊዜ ታስታውስ እንደሆነ ማስክ ያደረግን ነበር ምን ሄደውና ባህር ዳር ስንሄድ ማስክ ተጠቀሙ ተባልን። ግን ሚገርም እዛ ስትገባ አብዛኛው ህዝብ አይጠቀምም በቃ አው ለምን ከመንግስት ነው ተዛዝ የመጣው ከጤና ሚኒስቴር ከመንግስት ነበር የመጣውና መንግስት ምን ያዘናል እንደውም ቀበሌ 7 የሚባለው አካባቢ በሚገርም ማስክ አርጎ የተገኘ ማስኩን አውልቀው ጨርቁን ያቃጥላሉ 666 ነው ተብሎ እስከ ማቃጠልና ባዶ ሆነ አለማስክ እንድትሄድ እስከ ማስገደድ ደረጃ የደረሱ ነበር የሰፈሩ አካባቢ እንደዛ ማለት ነውና ምን ልልህ ነው አይደለም አመራር አመታ የፖለቲካ አመራር ቀርቶ በጤናውም ጉዳይ ይሄ ነገር ጤናህ ላይ ጥሩ ስላልሆነ ለጤናህ ይሄን ተጠቀም ብለህ ብትለው ከራሱ ካላመነበት መንግስት ላረገው ብቻ የማይቀበል ህዝብ ነው ማለት ይቻላል። እንግዲህ በጣም አሁን በሁለቱ ኃይሎች ወይም በሁለቱ አካላት መካከል የተጀመረው ወይም ገና አልተጀመረም ሊጀመር የታቀደው ውይይት ድርድር ምክክር ከዳር እንዲደርስ እኛ ፍላጎት ነው። ይሁንና ሁለቱም ኃይሎች መንግስት አሁን ያሳያሉ እንቅስቃሴ ጥሩ ነው። ከዚህ በፊት የነበረው ግትርነትም ወደጎናው ማለት አዎ ምክንያቱም ምንም ለማንም አይጠቅም እና እነዚህ ከነዚህ ኃይሎች ጋር ለመደራደር መወሰኑ ጥሩ ነው በጣም። እንደገና ደግሞ እነዚህ የፋኖ ኃይሎች የሚያካሂዱት ጦርነት ለማንም አይጠቅም እንደው ለአማራ ህዝብ ነው የታገልን ነው የሚሉት አይደል? እሺ ጥያቄያቸው ትክክል ነው ግን ጥያቄያቸው እንዴት ነው ማስተናገድ ያለባቸው? በጦርነት ሊሆን አይችልም። በዚህ በሰለጠነ ዓለም በአሁኑ ሰዓት እኮ በዓለም ላይ ስንት ምን ያክል ሀገሮች ላይ የእርስ በርስ ጦርነት አለ በለ ብትልኩ በጣም ጥቂት እኮ ነው። አዎ ግን ዘምኖ በጣም አሁን ብዙ ሀገሮች ያን በለጠውናል እኮ የሚገርም። እኔ ባለፈው ሳሲ የተባበሩት መንግስታት የ2023 ሪፖርት አይቼ ኢትዮጵያ 189ኛ ሀገር የሚገርም ነው። ከነ ቶጎ እና ምናምን የሚባሉ በጣም ደህ ሀገሮች አሉ። መሀል ከተማ በባዶ እግር የሚሄዱባቸው ሀገሮች እኮ አሉ አፍሪካ ውስጥ። ከነሱ ሁሉ ያነስንን በሊቪንግ ስታንዳርድ ማለት ነው። የጂዲፒያችን አጠቃላይ ሀገራችን መንግስት ገቢ ከፍተኛ ሊሆን ይችላል። እነዛ ሀገሮች ግን ትናንሽ ናቸው። 5 ሚሊዮን 10 ሚሊዮን 15 ሚሊዮን ነው ናቸው። ለዛ ሁሉ ያለው የሀገሪቱ ሀብት በአማካይ ሲካፈል የሚደርሰው ተብሎ በኢኮኖሚክ እንትን የሚወሰድበት ሁኔታ አለ። ስለዚህ እኛ በጣም የደሃ ደሃ የምንባል ሀገሮች ነው። እንደገና ደግሞ ጦርነት አሁን ሲካተትታከለበት ትግራይ ምን ተጠቀመ? የትግራይ ምን ተጠቀመ? አሁን ሰቆቃ ላይ ነው የፖስቶር አሁን ፖስቶር ላይ ናቸው። ከጦርነት በኋላ ያለው ማገገም ተመልከት። ገና የፌደራል መንግስት እርዳታ ካላገኙ ዛሬም ትግራይ ውስጥ ብዙ ማህበራዊ ነገሮች ማህበራዊ መስቀልቅል ነገሮች ይደመጣሉ። ስለዚህ ይሄ ጦርነት ውጤት ነው። አማራም ክልል ከዛ ከጎረቤቱ ክልል መማር አለበት። እነዚህ ለአማራ ህዝብ እንታገላለን የሚሉት የፋኖ ኃይሎች አንድም ይሁን ሶስት ዋይኖት ጠመንጃቸውን ዲሳር ማርገው እንትን ብለው ከመንግስት ጋር የመደራደር እንትን በሰፊ ወደ ሰፊነት ነገሮችን ተቀብለው እንትን ማለት ሁኔታ አላቸው የሚል ነው። አዎ እንግዲህ እስካሁን ድረስ ወደ 13 ሚሊዮን የሚገመት 13 ቢሊዮን የሚገመት ንብረት ወድሟል። በዚሁ ጦርነት 3.6 ሚሊዮን የሚሆኑ ህፃናት ደግሞ ከትምህርት ገበታ ውጪ ናቸው ነው የሚለው መረጃዎች የሚያሳዩት። እገታ ተስፋፍቷል፣ ግድያ ተስፋፍቷል። እንግዲህ ይሄ ያው ኢኮኖሚው ምን ያህል እንደተጎዳ ነፍሰ ጡሮችም በአግባቡ ህክምና ማግኘት እንዳልቻሉ ከጦርነቱ መረዳት ይቻላል። እና እንግዲህ ጃዋር መሐመድ ሳይቀርኮ አስተያየትና ወደ ድርድር እንዲመጡ ጥያቄ እስከ ማቅረብ ደረጃ ደርሷል። ጃዋር መንገዶት ነው እንግዲህ ለአማራ ህዝብ ምን ያህል አስቦ ነው አዝኖ ነው እሱ ሌላ ጥያቄ ነው። ምክንያቱም እሱ በመጣ ጊዜም እኮ እሱ በሄደባቸው ክልሎች ራሱ የነበሩ ንጹሃን አማራዎች አለ እንትን በተለይ ከለውጥ ወዲህ መፈናቀላቸው በጣም በስቷል። በእርግጥ በዘመነ ወያኔም ነበረ። ከዘመነ ወያኔ ግን አሁን በባሰ ሁኔታ ደግሞ ከለውጥ ወዲህ እዚሁ አዲስ አበባ ዙሪያ እንኳን እና ቡራዩ እንኳን ብትሄድ እኮ ብዙ የታየ ነገር ነው። ከአዲስ አበባ ብዙ ሳንርቅ ማለት ነው። ስለዚህ እነዚህ ነገሮች ተስተካክለው ወደ መልካምነት እንዲመለሱ እንመኛለን። ጃዋርም እንግዲህ ከልቡ ከሆነ አይ ከልቡ ነው ብዬ አስባለሁ። ምክንያቱም ጃዋርን ብዙ ነገሮች አስተማሩት ይመስለኛል። ስራ አስተምሮታል፣ በትግል ውስጥም አልፏል።
ቀይሮን በማስተባበር ሞባይላይዝ በማድረግም ትልቅ መስዋዕትነት ለለውጡ ከፍላሉ። ያበላሻቸው ነገሮች እንዳሉ ሆኖ ማለት ነው። ኤንዌስ እንግዲህ አሁንም የኛ ምኞት ሁለቱም ኃይሎች ማለትም መንግስትም ፋና ተጣቂዎችም ወደ ድርድር እንዲመጡ ምኞታችን ነው። እሺ ቀጣይ አጀንዳ አለን። ይሄም በአሜሪካ የቀድሞ የአማራ ክልል ፕሬዝዳንት አቶ እና የውጭ ጉዳይ ሚኒስትር የነበሩት አቶ ገዱ አንዳርጋቸው እንዲሁም አቶ ለማ መገርሳ ሳቸው የኦሮሚያ ክልል ፕሬዝዳንት ወላ ላይ ደግሞ መከላከያ ሚኒስትር የነበሩት እንዲሁም ታዋቂው ፖለቲከኛ አቶ ልደቱ አያሌው ኢንጂነር ይልቃል የትነት አራቱም በአሜሪካን ጥምረት ፈጥሯል። እንዴት አየሁ ይሄን? ይሄ ጥምረታቸው እንግዲህ አንዳንዴ በእኛም የሚነገር ተረት አለ መሰለኝ አይደል? የጠላቴ ወዳጄ ነው ጠላቴ ወዳጄ ነው በሚል ማለት ነው። ያም እንደዛ ብለን ብቻ መታልፎም አይደለም። በርግጥ በማከላቸው ያን ያህል የሰፋ ልዩነትም የለም። አሁን ገዱና ለማን ብታይ የለውጡ ሞተር አንቀሳቃሾች ነበሩ። ዋናዎቹ ናቸው አይደል እንዴ? ያኛው አገናኛ ኦሮማራን የፈጠሩ ነበሩ። በቃ ኦሮማራን ራሱ እስከ መፍጠር ደረጃ ያደረሱ ነበሩ። ያው በኋላው በዛው ቴምፖ በነበረበት ፍጥነት ለውጡ መቀጠል አልቻለም። ብዙ እንቅፋቶች ከውስጥም ከውጭም እንደገና ደግሞ ያው የለውጡ አካላትን ባደረጉት በመሃል ችግር ተፈጠረ እንጂ የገዱም የለማም የልደቱም የይልቃልም በኢትዮጵያ ፖለቲካ ውስጥ ጥሩ የሆነ ግንዛቤ ያላቸው ብለንም እናስባቸው ሰዎች ናቸው። እነኚህ ሰዎች እንግዲህ የተነሱት እነሱ አሜሪካ ከመንግስት ኃላፊዎች ጋር በርግጥ አውርተዋል። በኢትዮጵያ ሽግግር መንግስት እንዲቋቋም ሐሳብ አቀረቡ። አሜሪካ ባለስልጣናትም ተቀብለውታል። ይሄንን ከውይይታቸው በኋላ እንደው አሉ የዩኤስ ኤምባሲ አምባሳደሩ ማሲንጎ ወይም አርቪንጎ ማሲንጎ በትዊተር ገጻቸው በኤክስ ገጻቸው ላይ ያሰፈሩት ሐሳብ አለ። ውይይታቸው ጥሩ እንደሆነ እና እንደዚሁም ደግሞ የሽግግር መንግስት በኢትዮጵያ አሁን ያለውን ሁኔታ ሊፈታ እንደሚችል በሐሳብ ደረጃ ተቀምጧል። ነገር ግን የኢትዮጵያ መንግስት ይቀበለዋል ስትል አው በዚህ 100% እንደማይቀበለው ጠቅላይ ሚኒስትሩ ደጋግመው ተናግረውታል። የሽግግር መንግስት ከመነሻው ጀምሮ እሳቸው ያውን ያሸጋግራቸዋል ብሎ ምን ያሸጋግራቸዋል ብሎ ዶክተር መራራን ፕሮፌሰር በየነን እና ተላዩ ፕሮፌሰር መስፍን መዛኝ በህይወት ነበሩ። እና ነብራኑም ስልጣን ሰጥቷቸው የምትፈልስ ስራ ነበሩ። ከውጭ እንደመጣው ካቢ ነው። እና ቤተ መንግስት አርተዋቸው የሽግግር መንግስት ነበር ጥያቄ ቀረበው ለጀምራ ምን ያሻጋግራቸዋል የሚል ምላሽ ሰጥተዋል። አዎ ከዛ ቀጠሉ ምርጫ መጣ። ከዛ ቀጥሎ ያ ሁለት አመት ስልጣን ላይ ሆነው ከምርጫ መጣ። ምርጫ ደግሞ 90% አሸንፎ ስልጣን ስለያዘ ህጋዊ ሌጂቲሜት ፓርቲ ነው ህጋዊ ፓርቲ ነው ማለት በህዝብ የተመረጠ ነው የሚል ስለሆነ አሁን ይሄ መንግስት ሽግግር መንግስት ይቀበላል ለማለት ከባድ ነው። የማይመስል ነገር ነው ግን የማይመስል ነገር ነው ብለህ ደግሞ በውጭ ዝም ብለህ የምትተወው ነገር አይደለም። ምክንያቱም እነዚህ ሰዎች አንደኛ በኢትዮጵያ ፖለቲካ ውስጥ ተወደደም ተጠላም በተወሰነ መንገድ ተጽዕኖ መፍጠር የሚችሉ ናቸው። በውጭ ካለው ከአሜሪካ መንግስት ጋርም ጥሩ የሆነ ግንኙነት ያላቸው ስለሆነ ብዙ ጊዜ ምን ይሆናል መሰለህ ጥያቄዎች ችላ ይባላሉ። ጥያቄዎች ችላ ይባሉና በኋላ በጫና ከውጪ መንግስት በጫና በጦርነት አጣብቂኝ ውስጥ ይገባና ሳይወድ በግዱ ወደ ሌላ ሐሳብ ይመጣል። ከዛ በፊት ያሉትን ነገሮች በክብ ጠረጴዛ ማውራት አንድ ነገር ነው። በነገራችን ላይ ያቶ ገዱን እንደዚህ በቀላሉ በትንሹ አንስተን ብቻ ምንተዋቸውም አይደሉም። ከለውጡ በፊት በአማራ ህዝብ በነገራችን ላይ በጣም ተቀባይነት ከነበራቸው መሪዎች አንደኛው አቶ ገዱ ናቸው። በጣም ከፍተኛ ተቀባይነት ነበራቸው። ከዛ ወዲህም እንግዲህ አስበው እዚህ መጣው በውጭ ጉዳይ ሚኒስቴር አገልግሏል። ከፋኖ ጋር ያለውንም ጦርነት በተመለከተ እኮ ሐሳብ አቀረበው ነበር። እሳቸው ያቀረቡት ሐሳብ በጣም እጅግ በጣም ተፈላጊና ተቀባይነት ያለው ነበረ። መንግስት ግን ያንን ከቁብም አልቆጠረውም ጥሎታል። እንግዲህ በዚሁ አጋጣሚ ገዱ አንዳርጋቸው ከዚህ ጀምሮ በስደት አሜሪካ እንደሚኖሩ ነው ያሉት መረጃዎች የሚያመለክቱት።
የስደትን ህይወት እንግዲህ አብለ የጀመሩት አቶ ገዱ ሲሄዱ በአውሮፕላን እንደማንኛውም ሰው በኢኮኖሚ ክላስ ነበር ታው ተሳፍረው ነው ሄዱትና እንደማንኛውም ተሳፋሪ ነው እንግዲህ ለረጅም አመት አስበው በስልጣን ላይ ሆነ በጣም ከባድ ነው በቪአይፒ አቶ ነበረው አሁን አቶ ለማም እንግዲህ ዋናው የዚህ ለማ ቲም የሚለው ቲም ለማ የሚለው በኦፒዲዮ በኦሮሚያ ፓርቲ ውስጥ በኦሮሚያ ዲሞክራሲ ፓርቲ ውስጥ የተፈጠረ ከፍተኛ ተቀባይነት ማለት ነው። ሞቲቬት አድርጎ በጣም አውት ሻይን አድርጎ ኋላ ላይ ለውጡን እውን ያደረገ ፓርቲ ማን ነው? አመራር እንት ናቸው። ትልቁ የለውጡ ሞተር ነበሩ እንግዲህ። አብይ ጋር ፍጹም ወደዚህ ደረጃ ይቀርቶ ላንድ ቀንም እኮ አረፋሉ ተብሎ የተበቀ ሰው የለም። አልነበረም። አንድ ናቸው ሁለቱም በቃ ለውጡም እነሱ ነው። እንደገና ደግሞ ነገዱንም ከዛ በአማራ ክልል በመያዝ የአማራ ክልል ሄደው ከዛ በኋላ ኦሮሞ አማራ የሚለውን ማስተጋባት ይቻሉ የኦሮሞና የአማራን ህዝብ አማራት ሶሊዳሪቲ አንድነት በጣም ያሰጋቡ ሰዎች ናቸው አይደል እንዴ? ከዛ በኋላ እንግዲህ መልካም ሄዶ ኋላ ላይ መበላሸት የጀመረው ማለት ነው። ይሁንና እዚህ ጋር ምን መለከተው አንድ ትልቅ እንትን አለ። አቶ ለሙ አቶ ገዱ የአማራ ናቸው፣ አቶ ለማ ደግሞ ኦሮሞ ናቸው። ሁለቱም አንድ ላይ ሲሆኑ ኢትዮጵያዊነትን ነው እንግዲህ የሚፈጥሩት በተቋሚም ሆኑ በመንግስት ደረጃም ሆኑ ማለት ነው። ስለዚህ እዛ ሄደው አማራኒዝም ወይም ኦሮሞኒዝም የማምጣት ሁኔታ አይደለም፣ ኦሮሞማን የማምጣት ሁኔታ ሳይሆን አንድ ኢትዮጵያን የሚል ነው። እነ ልደቱና ኢንጂነር ይልቃልም በህብረ ብሔራዊ ፓርቲ ውስጥ የኖሩ ናቸው፣ በብሔር ፓርቲ ውስጥ የኖሩ አይደሉም። ትክክል። እነ አቶ ገዱና አቶ ለማ ወደ ከነ ልደቱ ጋር አንድ ላይ ጥምረት መፍጠራቸው ሁሉንም ስታስበው ኢትዮጵያዊነትን ያቀፈ አንድ የፖለቲካ ፓርቲ መመስረት አላማ እንዳላቸው ነው የሚያሳየው። ፓርቲያቸው አቅጣጫው ፖሊሲው ልክ ነው ልክ አይደለም እሱ እንግዲህ በሂደት የሚታይ ነው። ነገር ግን እኔ ማስበው ምንድነው ብዙ ዲያስፖራው በዚህ በፖለቲካው ውስጥ ፓርቲሲፔት የሚያደርገው ዲያስፖራ ወደነዚህ ሰዎች ጋር እንደሚቀላቀል አስባለሁ። ምንም ጥያቄ የለውም። ምክንያቱም ከኢትዮጵያ መንግስት ጋር ቅራኔ ያለው ሁሉ ዲያስፖራ እንግዲህ ነገዱን እንቀላቀላለሁ አደርጋለሁ ብሎ የሚለው ሁሉ ነገዱ ጋር እንደለማ ጋር እንደሚቀላቀል አስባለሁ። ኤንዌስ ጥሩ ነው። እንግዲህ ወደ ቀጣይ አጀንዳችን ደግሞ ስንሄድ የምክክር ኮሚሽኑ በቅርቡ በፓርላማ ሪፖርት አቀርቦ ነበር። የራይ ምክክር ኮሚሽኑ እንግዲህ በጣም እየተጨበጨበለት ያለ ኮሚሽን ነው። ከዚህ ቀደም ከነበረው የሰላምና ወሰን ማስከበር ምናምን የሚለው ፌል አድርጓል። እሱ ኤክስፓየር አድርጓል በጊዜው ለሶስት አመት ተሰጠው ጊዜ ማለት ነው። ግን ይሄ የሰላም ብሔራዊ ምክክር ኮሚሽኑ በጣም ትልቅ ፕሮግረስ እያደረገ ነው እንደሆነ ነው እንግዲህ ምንረዳው። ይሁንኛ ለፓርላማ ባቀረበው ሪፖርት ትችት ቀርቦበታል። ትችቱ ምንድን ነው? በእንግዲህ የምክክር ኮሚሽኑ በርካታ ገጽ ያሉት ነው ለፓርላማ ያቀረበው እና ከዛ ካቀረባቸው መሃል በትግራይ የተባባሪዎች ስልጠና እየሰጠ እንደሆነና እስከ 200 ለሚደርሱ የአሰልጣኞች ስልጠና እየሰጠ እንደሆነ ገልጾልናል። 24000 የሚደርሱ ተካፋዮችም ደግሞ በትግራይ በዚህ በምክክር ኮሚሽኑ ውይይት ላይ ተሳታፊ እንደሚሆኑ ያላቸውን አስቀምጠዋል። ነገር ግን በጣም ያስተቻቸው ከተቃዋሚ ፖለቲካ ፓርቲዎች ጋር ከማንኛውም ጋር እየሰሩ አይደለም የሚል ነው እና ምክክር ኮሚሽኑ ደግሞ በተለይ ከተቃዋሚ ፖለቲካ ፓርቲዎች ጋር እየሰራ እንደሆነ ነው የተናገረውና 50% ከሚሆኑት የተቃዋሚ ፖለቲካ ፓርቲዎች ጋር እንኳን እየሰራ አይደለም በሚል ነው ትችት የደረሰበት። በነገራችን ላይ አሁን የምክክር ኮሚሽኑ እኔም እስከሚገባኝ ድረስ ህዝብ ለህዝብ አልተጣላም። ኢትዮጵያ ውስጥ ህዝብ ለህዝብ አልተጣላም፣ የተጣላበት ዘመንም የለም። መሪዎቹ የፖለቲካ ሊደሮቹ ናቸው እነዚህን ነገሮች ያመጡት። ስለዚህ ምክክር ኮሚሽኑ መጀመሪያም መወያየትም መቀመጥም ማውራትም ያለበት ከፖለቲካ ፓርቲዎች ጋር ነው። ከፖለቲካ ፓርቲዎች ጋር ሊያወራ ሊወያይ የሚገባውን ያህል ርቀት ተጉዞ አልተወያየም ነው እና ፓርላማ ላይ ካቀረበው ነገር 50% የሚሆነው 50% ከሚሆኑ የፖለቲካ ፓርቲዎች ጋር አልተወያየም
የሚል ጥያቄ ነው ካለ ትክክል። አዎ እንግዲህ ከመነሻውም እኮ የምክክር ኮሚሽኑ አጀንዳዎች እና ኮሚሽኑ የተዋቀረበት እንትንም ከብዚ ከብልጽግና መዋቅራዊ ሁኔታ ጋር አመሳስሎ የሚተቹ የተቹ ነበሩ በተለያየ ፖለቲካ ፓርቲዎች ማለት ነው። እና የብልጽ የገዥው ፓርቲ አላማ ለማስፈጸም ነው የሚል ነው ተቃውሞ ሲያቀርብ የነበሩት ተለያየ ፖለቲካ ፓርቲዎች። እኛም አቀርበን ያነጋገርናቸው አሉ። ኮሚሽኑ ግን ገለልተኛና ነፃ እንደሆነ በተደጋጋሚ ያው የሚናገርባቸው ሁኔታዎች አሉ። በአንድ በኩል ምስታዩ ገለልተኝነቱ የሚታይ ነገር አለ። አዎ ተወሰነ። አዎ በዛ በኩል ደግሞ በአብዛኛው ለምሳሌ በኮሚሽኑ የሚያካሂዳቸው ውይይቶች ህዝባዊ እንትኖችን በሚጠራበት ሰዓት አብዛኛው የብልጽግና ካድሮች አባላቶች እንደሆኑ ነው። በተለይ አሁን አዲስ አበባው ላይ በጣም በከፍተኛ ቁጥር ያለው የብልጽግና አመራር ነው የምክክር ኮሚሽኑ ውይይት ላይ የነበረውና እኔ እንደውም በዚህ ብልጽግና የራሱን የፓርቲ አባላት ዝም ብሎ ሰብስቦ ተቀምጦ ሌላው ሰው ሌላው ፖለቲካ ውስጥ ያለም ቢሆን የሌለ ሌላው እንዲሳተፍ ሁኔታዎችን ማመቻቸት ብቻ ሳይሆን ግፊት ማድረግ መቻል አለበት። ምክንያቱም ዞሮ ዞሮ የብልጽግና አመራር ወይ ደግሞ የብልጽግና አባላት ካድሬው ከሆነ የሚሰበሰበው አሁንም እዛው ዙሪያ ውስጥ ነው ያለው። ዞር አለ መልሰው እዛው ነው የሚሆነው። የምክክር ኮሚሽኑም ልፋት ነው የሚሆንበት ከንቱ ልፋት ነው የሚሆነው። ወጀም ከፍተኛ በጀት ተመድቦ ነው የተንቀሳቀሰ ያለው። በአዲስ አበባም በአዳማም በነበሩት ላይም የመካፈል እድሉ ነበር። እና አሁን የሄደበት ያለው አካሄድ ትንሽ ከብልጽግና ጋር እንደ በብልጽግና መህዋር ውስጥ እንዳይገባ ስጋት አለኝ። እኔ መሞታት መቻላለሁ። ምን ነጻነትን ለፍትህና ኩነት የሚባል አንድ ፓርቲ ያለ መሰለኝ ባለፈው በጣም ተቃውሞ አሰምቶ ነበር። በዚህ ማለትም ተቃዋሚዎችን እያሳተፈ አይደለም፣ አካታችነት ይጎለዋል። አሁን ምክክር ኮሚሽኑ አጀንዳዎች አጠቃላይ የሚሄድባቸው አቅጣጫዎች ጤናማ ናቸው። ችግሩ ምንድን ነው? አካታችነት የለውም። የተቃዋሚ ፓርቲዎችን ኢቨን የእስር ቤት ያሉ ሰዎችን ራሱ ዋስትና ሰጥቷል፣ የመናገር እንትናቸውን ሀሳባቸውን የመግለጽ በዚህም ምንም አይነት ጉዳት እንደማይደርስባቸው ተናግሯል። ግን አንዳንዴ ንግግር ዝም ብሎ እንትን የሚልበት ሁኔታ አለ፣ ማለትም ፍሬ የማያፈራበት ሁኔታ አለ። በተግባር ሲታይ ሌላ ነገር ሊሆን ይችላል። ስለዚህ አካታችን መሆኑን ወይም ራሳቸው ኒውትራል መሆኑን ትላልቅ ሰዎች ናቸው እንግዲህ ኮሚሽኑን ፕሮፌሰር መስፍን በዚህ ነገር በያዝ ያደርጋሉ ብለን የምጠብቃቸው ሰዎች አይደሉም። እና አምባሳደር መሐመድ ድርድር በጣም ኤክስፒሪየንስድ በኢትዮጵያ ፖለቲካ ውስጥ ትልቅ ሚና ያላቸው በዲፕሎማሲም በአምባሳደርነትም በተለያዩ የሰሩ ሰው ናቸው እና በሳል ሰው ናቸው። እንደገና ዶክተር ዮናስ አራያም ቢሆኑ በጣም በአርሳ ዩኒቨርሲቲ ውስጥ በጣም ትልቅ ሚና ያላቸው ሰው ናቸው። እና እነዚህ ሰዎች ሆን ብለው ነገሮችን ጠምዝዘው መንግስትን አጀንዳ ለማስፈጸም ይንቀሳቀሳሉ ብሎ ማለት አይቻልም። ግን ችግሩ ምንድነው? መንግስት ራሱ ካድሬዎቹ በተለይ ሁልጊዜ መንግስትን ስንል የላኞቹን ብቻ ማየት የለብን። ሚድል አለ፣ ሎር ያለው ካድሬው ምናምን ጠቅላላ ያንን መቆጣጠርና በሚፈለገው ራሳቸው በሚፈልጉት አቅጣጫ የማስኬድ ሁኔታ አለ። አንደኛው በስብሰባው ላይ በአጀንዳ እንትን ላይ በዛ ብሎ በመግባት እጅ አውጡ ሲባል ጠቅላላ የሚያወጣው የብልጽግና ሆነ ምን ዋጋ አለው? ስለዚህ የዚህ አይነት ክፍተት መኖሩን እንግዲህ ምናልባት ኮሚሽኑ አካሄዱን እንደገና ሪቪው አድርጎ የሚል ተስፋ አለን። ወደ ቀጣይ አጀንዳችን ስንገባ በዩኒቨርሲቲዎች ላይ ነው። ዩኒቨርሲቲዎች እንግዲህ በጣም በዚህ በበጀት ጉዳይ ላይ ከዚህ በፊትም አንስተን ተወያይተናል። በጣም በጀት ተቀባይ መስማን ተቋማት ውስጥ አንዱ ናቸው። በሰሞኑ በኢትዮጵያ ገንዘብ ሚኒስቴር አንድ የቀረበ የ2017 በጀት አለ። 971 ቢሊዮን ኦልሞስት ወደ 1 ትሪሊዮን የሚጠጋ ብር ማለት ነው። ኢትዮጵያ ቀጣይ ዓመት እንትን ለአንድ ቢል ትሪሊየን ትንሽ የቀረው ብር ነው በጀት ነው። ለ160 ተቋማት መንግስት ተቋማት በጀት ይመደባል። እንደ በጀት እንትን እንደ ተቋሙ ሁኔታ ማለት ነው የሚያቀርቡትም እንትን አለ። የገንዘብ ሚኒስቴር ባለፈው ኢቫሉዌት አድርጎ የበጀት እንትን አፈጻጸም ላይ ችግር ያለባቸውን መስሪያ ቤቶች ሁሉ ገምግመዋል። እንግዲህ የሚያቀርቡትንም እንትን ኢቫሉዌት አድርጓል። አሁን ዩኒቨርሲቲዎች በቀጣይ ዓመት የምግብ ጋር በተያያዘ የሚመደበው በጀት ካልተስተካከለ
ተማሮችን መቀበል እንደሚቸግራቸው ነው የተናገሩት። በጣም ከባድ ነገር ነው። አዎ ቀላል ነገር አይደለም። በጀቱ ካልተስተካከለ ለአንድ ተማሪ በቀን 22 ብር ነው የሚመደበው። ለቁርስ ለምሳሌ ለማኪያቶ እንኳን ማይሆን ማኪያቶ እኮ 30 ብር ገብቶ 40 ብር ለአንድ ማኪያቶ እንኳን መሆን አይችልም። ነው ለምናገር ኦልሞስት 50 60 የሚሸጡ ማኪያቶ የሚሸጡ ሰዎች ማን ነው ካፌዎች እንዳሉ እናቃለን። ትክክል። አረ በጣም ያው ወደ ቦሌ ከሄድክ ደግሞ ከዛ በላይ 200 ብር ሰጣ ይችላል ነው የምትባለው። መልስ የለውም። በነገራችን ላይ የዩኒቨርሲቲዎች ብቻ አይደሉም። ዩኒቨርሲቲዎች ብቻ ሳይሆን አሁን ትራንትና በወጣ መረጃ ደግሞ ለፌዴሬሽን ምክር ቤት የቀረበለት የክልሎች አሉ አይደል? በተለይ ደቡብ ውስጥ ደቡብ ክልል ውስጥ የተፈጠሩ ትንንሽ ክልሎች አሉ። እነሱ ያምናው በጀት አልበቃ ብሏቸው እኮ ከሚቀጥለው አመት በጀት ተበድረው ነው ብዙዎቹ ማለት ነው። ወይ አበዳሪ ወይ ተበዳሪ ሞታል አይነት ነገር ማለት ነው። ተበድረው ነው አሁን በጀቱ ይከለስልን ነው እያሉ ያሉት እነሱ። እንግዲህ አንዴ በጀት እንትኑ ከፍፍሉ ተጠናቆ ወደ የሐምሌ 1 ጀምሮ እንግዲህ በቀጥታ ለሁሉም ክልሎች በአዲሱ የበጀት አመት ስራ እንዲሰሩ ነው የሚደረገው። አሁን ግን ያለው የተቀመጠልን የበጀት መጠን ትክክል ስላልሆነ ይከለስልን ሊያደርሰን አልቻለም ነው ያሉት። ስለዚህ በእርግጥ ብዙዎቹ ክልሎች በተለይ ከዩኒቨርሲቲ ጋር አብረው በመስራት ብር በመበተን ነበረ እውቅና ያላቸው። ብዙም ሪፖርት የቀረበባቸው እነሱ ነበሩ። አሁን ግን ያቺም ጠፍታ እንግዲህ በጣም ችግር ላይ እንዳሉ ነው እየተናገሩ ያሉትና የበጀት ይከለስልን ጥያቄ በክልሎችም በጣም ጎልቶ እየወጣ ነው ያለው ማለት ነው። አዎ እንግዲህ አሁን በሰሞኑ በፕላንና ፋይናንስ ጉዳዮችን በተመለከተ በፓርላማ በተካሄደው ማለት ገንዘብ ሚኒስቴር ያቀረበው ሪፖርት ጋር በተያያዘ ውይይት ተካሂዶ ነበር። በዚህ ዩኒቨርሲቲ ፕሬዚዳንቶች ተገኝተዋል። የሰመራ ዩኒቨርሲቲ እንደገና ደግሞ የአዳማ ቴክኒክና ሳይንስና ቴክኒክ ኮሌጅ ዩኒቨርሲቲ ተገኝተው ሀሳብ ሰጥተውበታል። በጣም በጣም ዝቅተኛ 22 ብር ማለት ቅድም እንዳልነው ለማኪያቱ እንኳን የማትበቃ ብር፣ በጣም ትንሽ ብር ና ቁርስ ምሳ አራት ብላበት ብሎ ግን አይ አፋር አሁን የሰመራው እኔ አፋር እኮ ሁሌ በዚህ ጉዳይ በበጀት በመለስ ዘመንም በበጀት በጣም አስቸጋሪዎች ነበሩ። የነሱ ምንም ከአመት አመት የክልሉ መንግስትም በጀት የሚያጥረው ነው ሁሌ እንዳጠረው መለስ ምን ነበር ያለው? የአፋር በጀትና የአማራ ተረት ነው ያስቸገረን ብሏል። እና አፋር በፊትም በዚሁ በበጀት ጉዳይ ችግር ያለበት ነው። ግን አሁን በተለይ ደቡብ ውስጥ የተፈጠሩ ትንንሽ ክልሎች በጀቱ እነቱን ለመናገር የሚያዘልቃቸው አይደለም። እነሱ ክልል በመሆን ብቻ የተለየ ጥቅም ማግኘት እንደሚችሉ አድርገው ነበር ያሰቡት። ግን ችግርም እንዳለው ደግሞ ማየት ያስፈልጋል። ጥሩ የሆነ ሆኖ ምልህ 22 ብር አሁን በተጨባጭ የምናውቀው የሀገሪቷን ኢንፍሌሽን የዋጋ ንረት ስለም ጋር ምንም የሚዛመድ ወይም እንትን ማች የሚያደርግ ስላልሆነ መንግስት ዩኒቨርሲቲው በጠየቁት መሰረት ማስተካከያ ማድረግ አለበት። መቀበል አንችልም ብሎ ካሉ በጣም ከባድ ነው። ምክንያቱም እንግዲህ ተማሪዎች ኔክስቲር ከተለያየ ቦታ ወደ ኮሌጅ በሚሄዱበት ሰዓት ዩኒቨርሲቲውን ላይቀበላቸው ከቻለ በጣም የትምህርት እንትኑን ላይ የሚፈጥረው አዎ። እሺ የመጨረሻ እንትናችን ነው። ይህም ህወሓትን የተመለከተ ነው። ህወሓት እንግዲህ በምርጫ ቦርድ እንደገና በአዲስ ፓርቲነት በሰላማዊ መንገድ ለመንቀሳቀስ ወይ ለመታገል ምርጫ ጥያቄ አቅርቧል። አሁን ደግሞ የፍትህ ሚኒስትር ለምርጫ ቦርድ ደብዳቤ ጽፎለታል። አዎ እኔ ግን እንደው ከህወሓት መጠየቁ አይደለም የገረመኝ፣ ፍትህ ሚኒስትር የሚባል ተቋም ለህወሓት ምን ሆኖ ነው ጥያቄ አቅራቢ ሆኖ የተቀመጠው? ሽምግልና ነው ወይስ ምንድን ነው? የፍትህ ሚኒስትር ምልህ የፍትህ ሚኒስትር የሀገሪቱን የፍትህ ሁኔታ መቆጣጠርና ያይልናል ይዳኝልናል እንጂ ለምርጫ ቦርድ ጥያቄ ማቅረብ በሰላማዊ ትግል ይመዝገብ ብሎ ጥያቄ ማቅረብ በጭራሽ የፍትህ ሚኒስትር ኃላፊነትም ሚናም አይደለም። ፓርቲው ራሱ ያቀርባል። ፓርቲው አሁን በተሻሻለው የፓርቲዎች የምርጫ ህግ መሰረት በአዲሱ ምርጫ ደንብ መሰረት ያንን አይቶ ነው እሱም ሁለት ዓመት ገምግሞ
ፓርቲው ለምሳሌ አሁን ከሰላማዊ ትግል ውጭ ሆኖ የሚንቀሳቀሱ ኃይሎች ተብሎ ነው በዛ ተፈረጀው። ማለትም ያው ወደ ጦርነት ነው የገባው ወደ ፓርላማ አሸባሪ እስከመባል ድረስ የደረሰ ፓርቲ ነው። ኃይልን መሰረት ያደረገ ያመጽ ተግባር ላይ ተሳትፏል ተብሎ ነው። አዎ በቃ ይሄን በመርጫ ቦርድ ደግሞ ራሱ ፓርላማው ያጸደቀው ነው በዘመነ መለስ የተጸደቀ ነውና ማንኛውም ፓርቲ የኃይልን መሰረት ባደረገ አመጽ ተግባር ላይ መሳተፍ የለበትም ነው። ከተሳተፈ ግን ይሰረዛል ነው። ወይዘሮ ብርቱካን የህዋትን እኮ የሰረዙት ህጉን መሰረት አድርገው ትክክል። ስለዚህ አካሄዱ መሆንም ያለበት ትክክለኛ ነው። ፍትህ ሚኒስተር ስለልመና በሽምግልና የሚያቀርበው ነገር ሳይሆን ራሱ የምርጫ ቦርድ መመሪያዎች አሉት አይደል? ምርጫ ቦርድ ፓርቲዎችን ተቃዋሚ ፓርቲዎችን የሚመዘግብበት የተለያዩ የራሱ መስፈርቶች አሉት። የጠቅላላ አባላት ብዛት አለ፣ የፓርቲው ጽህፈት ቤት አለ፣ ሌሎች ህጋዊነትን የሚጠየቁበት ሁኔታ ያንን መሰረት አድርጎ ነው ፓርቲዎችን የሚመዘግበው። በተለይ ደግሞ በአመፅ ተግባር የተሰማራው ኃይል ያንን አመፁን ትቶ ሰላማዊ እንቅስቃሴ ላይ ነው ወይ? አሁን ቲፒኤልኤፍ ምንድን ነው ያለው? በሰላማዊ እንትን እየተንቀሳቀስኩ ነው የሚል ነው። በሌላ በኩል ደግሞ ያው ቲፒኤልኤፍ መቼም እጁ አርፍም በአማራ ክልል የተንቀሳቀሰ መሆኑን ከዚህ በፊትም ያነሳ ነው ወይንም በተጨባጭ የሚታወቅ መረጃ ነው። በዚህ በራያና በወልቃይት ያለውን ትንኮሳ አሁንም ወይም ጸብጫርነቱን አላቆመም። ትክክል። ስለዚህ አሁን ምርጫ ቦርድ ፍትህ ሚኒስተር በሚያቀርበው ሳይሆን የቲፒኤልኤፍን ሁለንተናዊ አሁናዊ ሁኔታ ገምግሞ ነው ምርጫ ማለት ወደ ሰላማዊ ትግል ሊመዘግበው የሚገባው። አዎ ግን ፍትህ ሚኒስቴር እንደው ጣልቃ ገብነቱ በስቷል ነው ማለት ነው። ያሁኑ ላይ በፍትህ ሚኒስቴር በጌዲዮን ጢሞቴዎስ ፊርማ የወጣ ነው ህዋትን በልዩ ሁኔታ በሚል በልዩ ሁኔታ ባደራ መልክ ነው እንዲመዘገብ እንግዲህ እንደዛ ልትለው ትችላለ። በነገራችን ላይ ታዬ ደንዳ ከመታሰራቸው በፊት አዳማ ውስጥ በነበረ ውይይት ላይ ነበርንና አንድ ያነሱት ነገር የነበረው ምንድነው የኦነግ ከኢትዮጵያ መንግስት ጋር በሚያደርገው ውይይት መሳተፍ የሚገባው ሰላም ሚኒስቴር ሊሆን ሲገባ ፍትህ ሚኒስቴር ተሳትፏል አሉ። ከህዋት ጋር የኢትዮጵያ መንግስት ድርድር ሲያደርግ ታንዛኒያ ላይ በሰላም ሚኒስቴር አደራዳሪ ወይ ደግሞ የድርድሩ ተካፋይ መሆን ሲገባው ፍትህ ሚኒስቴር ነው አሁን የሚሆነውና ፍትህ ሚኒስቴር ያገሪቱን ፍትህ ደርቦ ይሰራ ነው ማለት ነው። የሰላም እሱ በቃ የድርድርና የእንትን ሆኗል። የሰላም ሚኒስትሩን ሚና ደርቦ ይሰራ ነው ወይም መንግስት እንግዲህ ለፍትህ ሚኒስትሩ ተጨማሪ ስልጣን ሰጥቷል፣ ተጨማሪ ኃላፊነት ሰጥቷል። በአዋጅ በሁሉም ነገር ላይ እጁን እንዲያስገባ ማለት ነው። በምርጫ ጋር በተያያዘ ምርጫ ቦርድ እንዲመዘግብ ምስትፒ ህዋት እንዲመዘግብ መጠየቁም የፍትህ ሚኒስትር ኃላፊነትና ጉዳይ አይደለም። ኤንዌስ እንግዲህ ዞሮ ዞሮ ምርጫ ቦርድ ይቀበለዋል አይቀበለውም እንግዲህ በሂደት የሚታይ ከመቀበሉ በፊትስ የሚጠይቃቸው ነገሮች ይኖራሉ ብዬ ተስፋ አድርጋለሁ። ቢቀበለው እንኳን ማለት ነው። ትክክል። ምክንያቱም የበለጠ ደግሞ ምን ያክል ዲሳርም ሆኗል ቲፒኤልኤፍ ምን ያህል አሁን የፕሪቶሪያው ዋናው ስምምነት ምንድን ነው? ጠመንጃ እንትን እንዲያስረክቡናል አስረክቧል ወይ? ለከ ነው የውሸት ነው። ብዙ ሰው ኮይና ጋይት ቲዋት እንዴት ነው የሚያስረክቡ? ምን አይቶ ነው? የተወሰኑ ነገሮችን አሳይቶ ሰጥቷል። አይ ህዋት ወይ መንግስት ሆኖ ወይ የጦር አበጋዝ ሆኖ ነው መኖር የሚችለው እንጂ ዝም ብሎ ይሄ ነው። የተገዥነት መንፈስ ላዩ ላይ የለም የለም። አዎ የገዥነት ነው። ኦኬ ጥሩ ነው። ተጨማሪ ሐሳብ ከሌለ እንግዲህ ኦልሞስት ውይይታችንን አጠናቀናል። አመሰግናለሁ ቴድሮስ። ውድ ተመልካቾቻችን እንግዲህ ከቴድሮስ ካሳ ጋር ባደረግነው ውይይት በጣም ጥሩ መረጃዎችን እንዳገኛችሁ ተስፋ አደርጋለሁ። በፕሮግራማችን ላይ ያላችሁን ማስተያየት እንድትነግሩን እንድትጠቅሱልን እንወዳለን። መልካም ቀን ነው።